IHMS. ጤናስጥልኝ የኤችኤምኤስ ኢንተርናሽናል ሀሪ ሚዲያ ሰርቪስ የአማርኛ ፕሮግራም ተከታታዮቻችን፣ የዛሬው እንግዳችን አቶ ዳንኤል ደጋጎ የህግ ባለሙያ ናቸው። በሀገር ውስጥ እና በቶሮንቶ ካናዳ ለ22 ዓመታት በህግ ሙያ በማስተማርና በህግ ሙያ አገልግሎት ሰጥተው አሁንም በመስጠት ላይ ይገኛሉ። ኤችኤምኤስ ለማህበረሰባችን የሚጠቅሙ ርዕሶችን ከባለሙያ ጋር በውይይት ማቅረብ አንዱ የኤችኤምኤስ ዓላማ ነው። የዛሬው ርዕሳችን ኑዛዜ የሚል ነው። በዚህ ጉዳይ ላይ ለአቶ ዳንኤል ለውይይቱ በዚህ አስቸጋሪ ወቅት ፈቃደኛ በመሆናቸው እናመሰግናለን። እንኳን ደህና መጡ አቶ ዳንኤል። እንኳን ደህና ቆያችሁን። ከጥያቄ በፊት አቶ ዳንኤል ራስዎን እስቲ ለተመልካቾቻችን ያስታውቁ። ስሜ ዳንኤል ወርድፋ ደጋጎ ነው። የህግ ባለሙያ ነኝ። ላለፉት 20 እና 30 ዓመታት በህግ ሙያ አካባቢ ነው የኖርኩት እና ያገለገልኩትም። በህግ ባለሙያነት በፍርድ ቤቶች እና ባለጉዳዮችን በማማከር እንዲሁም በማስተማርም አገልግያለሁ። ዛሬ እንደተነገረውም ያው ስለ ኑዛዜ ነው የምናወራው። ኑዛዜ እየሰጠው አይደለሁም፣ ግን ስለ ኑዛዜ ያለንን በትምህርቴም ሆነ በሙያ ያጋጣሚ የተረዳሁትን ህብረተሰቡ እንዲያውቅና እንዲረዳው እንዲዘጋጅበትም የሚረዳ ሀሳብ ለማቅረብ ነው የቀረብኩት እና የካናዳ ነዋሪ ነኝ። ቶሮንቶ ከተማ ነው የምኖረው። የማገለግለውም ሳገለግል የቆየሁትም በቶሮንቶ ከተማ ነው። ላለፉት 15 ዓመታት በቶሮንቶ ከተማ በህግ ባለሙያነት ነው ያገለገልኩት እና የእኔ የህግ ቢሮ ዲኤች ደጋጎ ሎ ኦፊስ ነው የሚባለው እና በዛው ነው እስካሁንም የምታወቀው። እናመሰግናለን አቶ ዳንኤል። ቀጥታ ወደ ጥያቄ ሄዳለሁ። በመጀመሪያ ኑዛዜ ማለት ኑዛዜስ ምንድን ነው? ኑዛዜ ማለት የህግ ሰነድ ነው። አንድ ግለሰብ ስለ ራሱ ንብረት፣ ስለ ቤተሰቡ፣ ስለ ማናቸውም ነገር ህይወቱ ከዚህ ዓለም በሞት በሚለይበት ጊዜ ከተለየ በኋላ በቤተሰቡ ምን መደረግ እንዳለበት፣ ስለ ንብረቱ ምን መደረግ እንዳለበት፣ ስለ ቤተሰብ አባላቱ ምን መደረግ እንዳለበት ጽፎ በምስክር ፊት ፈርሞ የሚያስቀምጠው ሰነድ ነው ማለት ነው። ብዙ ጊዜ ስለ ኑዛዜ ትርጉም ስለማናቅ ኑዛዜ ሲባል በእኛ ህብረተሰብ ሟርት ይመስላል እና ሰዎች ከመሞታቸው በፊት ስለ ሞት መናገር አይደፍሩም። ይህ ግን በሌላው ዓለም በጣም የታወቀና ሰዎች የሚጠቀሙበት አሰራር ነው። ከመሞታቸው በፊት ሰዎች ራሳቸውን ያዘጋጃሉ፣ ቤተሰባቸውን ያዘጋጃሉ። ሁሉንም ነገር በጥንቃቄ በሰነድ ጽፈው ፈርሞ ያስቀምጣሉ እና ከዛ በኋላ በቤተሰብ መካከል ጭቅጭቅ አይኖርም፣ ንብረታቸውም አይባክንም፣ ለሚደርሰው ይደርሰዋል ማለት ነው። እና ኑዛዜ ማለት ስለ ንብረት እና ስለ ወራሾች የሚቀመጥ የህግ ሰነድ ነው። በካናዳ በሰክሴሽን ሎ ሪፎርም አክት ወይም በኑዛዜ በውርስ ህግ ስር ነው የሚተዳደረው። ሰክሴሽን ሎ ሪፎርም አክት አርኤስኦ 1990 በሚል ህግ ስር እና በዛው ደንቦችም አሉት። በዚህ ደንብ ስር የሚተዳደር ሰነድ ነው ማለት ነው። በዛ ያንን መሰረት አድርጎ የሚዘጋጅ ሰነድ ነው ማለት ነው። በጣም አመሰግናለሁ። ሁለተኛው ጥያቄ ላይ
ኑዛዜ ስለምን ያስፈልጋል? ያስፈልግነት ደረጃስ ምን ያህል ነው? ኑዛዜ አስፈልጊ ነው። እጅግ በጣም አስፈልጊ ዶክመንት ነው። አንድ ግለሰብ ወይም አንዲት ቤተሰብ ከሚያስፈልጉት ሰው መቼ እንደሚሞት አይታወቅም። ድንገት ነው የሚሞተው፣ ሳይዘጋጅ ነው የሚሞተው፣ ንብረቱን እንደበተነ ነው የሚሞተው። ልጆቹ ቦታ ሳይዙ የሚሞትበት ጊዜ አለ። ቦታ ቢይዙም ደግሞ ተበታትነው ባሉበት ሊሆን ይችላል። ስለ ቤተሰቡ ወደፊት መደረግ ስላለባቸው ነገሮች ፕላን ሳያደርግ የሚሞትበት ሁኔታዎች አሉ። ያ እንዳይሆን አስቀድሞ የማስጠንቀቂያ ደወል ነው ማለት ነው። ተዘጋጅቶ በቃ እርካታ በርካታ ከሞተ በኋላ ምን መደረግ እንዳለበት በህይወት በማይኖርበት ሰዓት ምን መደረግ እንዳለበት አዘጋጅቶና አስቀምጦ ወስኖ የሚያልፍበት ሁኔታ ስለሆነ እጅግ በጣም አስፈልጊ ነው። ምክንያቱም ሰዎች ከሞቱ በኋላ አንደኛ ንብረት ተበትኖ ከሆነ ተበትኖ ይቀራል። ሰው ጋር ኢዳ ካለ በዛው ይቀራል። ወይም ደግሞ የሰው ኢዳ በሰውየው ላይ ካለ ይቀራል፣ ክርክር ያስነሳል። ሰዎች በፍርድ ቤት ይግባባሉ። እንደገና ወራሾች እርስ በርሳቸው በፍርድ ቤት ይገባኛል ይገባኛል ጥያቄ እነሳና በፍርድ ቤት መጉላላት አለ። ያንን ቁርጥ ያለ ውሳኔ የሰጠው ይሄ ለገሌ ይገባል፣ ይሄ ለገሌ አይገባም፣ ለገሌ ይሄ መከፈል አለበት፣ ከገሌ ደግሞ ይሄን አለኝና መሰብሰብ አለበት ብሎ ያለውን ኢንቨስትመንትም ሆነ ያለውን በባንክ የተቀመጠውንም ተቀማጭ ቋሚና ተንቀሳቃሽ ንብረቶችን ሁሉ ገደብ አድርጎበት ለማን እንደሚገባ እንዴት መመራትና መተዳደር እንዳለበት ወስኖ የሚያልፍበት ራሱ ሰውየው በህይወት ያለ ውሳኔ የሚያደርግበት ያ ውሳኔ ደግሞ ሰውየው በህይወት በሌለበት ቦታ ጊዜ የሚጸናና ስራ ላይ የሚውል አይነት አሰራር ነው። ስለዚህ እጅግ በጣም አስፈልጊ ነው። ብዙ ጊዜ የፍርድ ቤት ክርክሮች የሚነሱት ኑዛዜ ካለመኖር ነው። እንዳውም አንዳንድ ጊዜ ለቀብርም አስቸጋሪ የሚሆንበት ሁኔታዎች አሉ። ምክንያቱም ገንዘቡ አይኖርም፣ ከየት ቦታ እንደሚመጣ አይታወቅም። ኑዛዜ ካለ ግን ሁሉን ነገር ቀላል ያደርገዋል። ከቀብር ጀምሮ ስለ ራሱ ቀብር፣ ስለ ኢዳዎቹ፣ ስለ ንብረቶቹ፣ እንደገና ደግሞ ስለ ወራሾቹ ሁሉ የሚናገር ሰነድ ነው ማለት ነው። ስለዚህ በጣም አስፈልጊ ነው ብዬ ነው ማምነው። በአገራችን ያለው ኑዛዜና የኑዛዜን አረዳድና አሁን እዚህ ኖርዝ አሜሪካ ውስጥ የምናየው በጣም ልዩነት አለው ወይ? አሁን በቅርቡ እንግዲህ በዚህ ዘመን ያለውን አላቅም፣ በፊት የነበረው የቁም ኑዛዜ የሚሉት ነገር አለ። ነፍስ አባቶቻቸው ጋር ወይም ጠበቆቻቸው ጋር ሄደው ጽፈው ፈርመው የሚሄዱት ነገር ነው። ፎርማሊቲ የተከተለ ነገር አይደለም። እና ከዛ በኋላ ሁሉ ጊዜ ጭቅጭቅ ያስነሳል። ሁሉ ጊዜ ኑዛዜው በሚነበብበት ሰዓት ጭቅጭቅ ያስነሳል። ወይም የማይታወቁ ቤተሰቦች በዛን ቀን ሰውየው ሲሞት ቤተሰብ ነን ብሎ የሚመጡ ይኖራሉ። ከዛ ኑዛዜ ውስጥ የለንም እና ኑዛዜው ይገባናል እኛ ወራሾች ነን የሚል ክርክር ያስነሳል። እዚህ ያለን ኑዛዜ ግን ፎርማት የተከተለ ነው። ምን ምን ነገሮች መደረግ እንዳለባቸው የንብረት አስተዳዳሪ መምረጥ አለ። የቤተሰቦችን የቤተሰብን አባላት ወራሾችን በዝርዝር ማስቀመጥ አለ። እንዳስፈላጊነቱ ጠበቃም ካለ አካውንታንትም ካለ ባንከርም ካለ ዝርዝር የሚቀመጥበት ሁኔታዎች አሉ። ማን መጠየቅ እንዳለበት ማለት ነው። የት መጠየቅ እንዳለበት የሚቀመጥ ሁኔታ ነገር አለ። ስለዚህ እነዚህ ነገሮች ሁሉ ችግሮቹን ሊመጡ ያሉትን ችግሮች ከወዲሁ ሶልቭ ያደርጋል ወይም ደግሞ ይፈታል ማለት ነው። ስለዚህ የኛ ሀገሩ ምንድነው በዘልማድ የሚደረጉ ናቸው ወይም ደግሞ በቃል ተናግሯል እኛ ባለንበት ገሌን አውርሽ ያለው ገሌን ደግሞ ከውርስ ሰርሽ ያለው ብሏል የሚባል አሰራር አለ። ያ ሁሉ ጊዜ ችግር ያመጣል። አይታችሁ እንደሆነ በእኛ ሀገር ብዙውን ጊዜ ሰው ከሞተ በኋላ ቤተሰቡ ፍርድ ቤት ሄድና ያለውን ንብረት በሙሉ በፍርድ ቤት ጨርሶ ባዶ እጁ ወደ ቤቱ ይመለሳል። እዚህም ሀገር ኑዛዜ ካልተደረገ የሚጠብቀን ይሄ አይነት አሰራር ነው። ምክንያቱም ችግሮች ይነሳሉ ማለት ነው። ስለዚህ እኔም እስከማውቀው ድረስ የቁም ኑዛዜ የሚባለው ዘመናዊና ፎርማት የተከተለ አልነበረም። አሁን ግን ይመስለኛል ፎርማት የተከተለ በጠበቆች ፊት የሚደረግ ኑዛዜ አለ። ኑዛዜን ማንም ዝም ብሎ ጽፍ መጻፍ አይችልም። ህጉን የሚያውቅ ጠበቃ መሆን አለበት። በውስጡ የተካተቱትን ነገሮች በቅደም ተከተል ማስቀመጥ የሚችል ሰው መሆን አለበት። በደንብም ማስረዳት የሚችል ሰው መሆን አለበት። ዝም ብሎ ኑዛዜ ብሎ መጻፍ አያዋጣም። ምክንያቱም ሁልጊዜ ኮምፕሊኬሽኖች ወይም ደግሞ ችግሮች ይኖሩታል። ችግሮች ሲኖሩ ደግሞ ፍርድ ቤት ይሄዳሉ። ፍርድ ቤት ሲሄድ ደግሞ ወጪ ያስወጣል። ያ የሚያስወጣ ወጪ ምንድነው? ለቤተሰብ ከሚውል እንደገና ለፍርድ ቤት የሚወጣ ወጪ በቤተሰቡ ላይ ችግር ያመጣል ማለት ነው። ሰው አጥተዋል፣ ሰው ሞቶባቸዋል፣ እንደገና ደግሞ በገንዘብ ችግር ይደርስባቸዋል። ብዙ ውጣ ውረዶች ውስጥ ይገባሉ።
በሐዘን ላይ ሐዘን ይጨምራል ማለት ነው። ያ እንዳይሆን አስቀድሞ ዘጋጃል ፎርማት የተከተለ በህግ ባለሙያ ፊት የተደረገ ሁለት ምስክሮች የመሰከሩበት ሲሆን ህጋዊ ይሆናል። ጭግጭግ አስከትልም። በዚህ በባለንበት ከተማ በትሮንቶ እንዲሁም በኖርዝ አሜሪካ ማህበረሰባችን ይህንን ነገር ተረድቶ ለዚህ ነገር ዝግጅት ያደረጉት ምስተር ስታቲስቲክስ እንኳን ባይኖረን በግምቱ ብዙ አበሾቻችን ተዘጋጅተዋል ወይ ለዚህ ለኑዛዜ ምን ይመስሎታል? እንዲሁ በመገመት የምንለው ነገር ነው፣ ምክንያቱም በትክክለኛ ይህ ነው ብለን ለመናገር አንችልም። በዚህ በኩል ያሉት መስታየት መስማት ፈልጋለን። የኛ ኮሚኒቲ ብዙውን ጊዜ ያው ከባህላችንም አንጻር ስለ ሞት ማውራት ከሞት በህይወት በማኖርበት ስለ ሞት ነገር ማውራት ሟርት ስለሚመስል እና ሰዎች ስለ ሞት ማውራት አይፈልጉም። ከሞትኩ በኋላ እንደዚህ ይሁን ማለት አይፈልጉም እና ብዙ ጊዜ ችግር አለ። በሁለተኛ ደረጃ ያ ሀሳብ ቢኖራቸውም 11th hour ላይ ወይም ደግሞ መጨረሻ ደቂቃ ላይ ነው የሚመጡት። ሰውዬው ሆስፒታል ገብቶ መናገር በማይችልበት ደረጃ መጥተው ኑዛዜ ጻፍልኝ ያሉ ሰዎች አጋጥመውኛል። በዛ ደረጃ ላይ መጻፍ አልችልም። ምክንያቱም ኑዛዜ ለመጻፍ ለመተው አንድ ሰው አንደኛ ከ18 ዓመት የበላይ ወይም ደግሞ ከአካለ መጠን ያደረሰ መሆን አለበት። ሁለተኛ አእምሮ ትክክል የሆነና ጤናማ የሆነ፣ ሶስተኛ በበጎ ፈቃድና በሙሉ ፈቃዱ የሚያደርግ መሆን አለበት እንጂ ከታመመና ሐሳቡን መስጠት በማይችልበት ደረጃ ላይ ከደረሰ በኋላ ኑዛዜ ማጻፍ አይቻልም። እና ብዙ ጊዜ ሳየው የኛ ብረሰው አሁንም ገና ወደ ኋላ ነው በኑዛዜ አሰራር በኩል። ነጮቹ ወይም ደግሞ የዚህ ሀገር ሰዎች የሌሎችም ሀገር ሰዎች በደንብ ነው የሚያሰሩት። እንደ አንድ በህይወት ያሉ ለቤተሰባቸው ለራሳቸው ለንብረታቸው የሚያደርጉት አንድ የይህን ሰነድ ማስቀመጥ እንደ ግዳጅ አድርገው ነው የሚወስዱት። ራሳቸው በቃ የውዴታ ግዴታ አድርገው ሰርተው ያስቀምጣሉ። በሴፍ ቦክሳቸው ውስጥ ያስቀምጣሉ፣ ወይም የሚያምኑት ሰው ዘንድ ያስቀምጣሉ። በሚኖሩ ሞቱበት ሰዓት እንትን የለም። ምክንያቱም ችግሩን ያውቁታል። አንድ ሰው ኑዛዜ ሳይተው ከሞተ ፍርድ ቤት ለውርስ ፍርድ ቤት መካሄድ አለበት። ለውርስ ፍርድ ቤት ከሌለ ደግሞ ፕሮቤት ታክስ አለ። ፕሮቤት ታክስ በጣም ከፍተኛ ታክስ ይከፈላል። ከንብረቱ ላይ በፐርሰንታይል የሚከፈል ለፍርድ ቤት የሚከፈል ፕሮቤት ታክስ የሚባል ነገር አለ። ስለዚህ ለፕሮቤት ፍርድ ቤት ሲኬድ ፕሮቤት ኮርት ሲኬድ ብዙ ፕሮቤት ታክስ ለሚከፈል ኑዛዜ መተው ያንን ያስቀረዋል። እና እንዴት ነው ኑዛዜ በሚተውበት ጊዜ ኑዛዜው ካለ ሰውየው ሲሞት ኢሚዲየትሊ ባንክ ሄዶ ይሄው ኑዛዜ ያለውና ገንዘብ አውጡልን ልንቀብረው ነው ከተባለ ባንክ ኑዛዜውን አውጥቶ ኢሚዲየትሊ ፍርድ ቤት ሳይጠይቁ መስጠት ይችላል ማለት ነው። ኢንሹራንሶች ኢንሹራንስ መልቀቅ ይችላሉ ማለት ነው። ብዙ ነገሮች በወረቀቱ ብቻ የሚሆኑ ብዙ ነገሮች አሉ። ግን ያ ከሌለ ለመቅበር እንኳን የፍርድ ቤት ትእዛዝ አምጡ ነው የሚባለው። ባንክ ፍርድ ቤት ትእዛዝ ካልመጣ ገንዘብ አንሰጥም ሊል ይችላል። ስለዚህ ኑዛዜ ማድረግ በጣም አስፈላጊ ነው። የኛ ሰዎች ኑዛዜ እንዲያደርጉ ኑዛዜ እንዲተው ዊል ኤንድ ቴስታመንት እንዲተው ላስት ዊል ኤንድ ቴስታመንት እንዲተው መበረታታት አለባቸው፣ መንቃትም አለባቸው። ይሄ አስፈላጊ እንደሆነ ትንሽም ገንዘብ ይኑር ትልቅም ገንዘብ ይኑር ከቀብር ጀምሮ እስከ ልጆች እድገት ድረስ ስላለው ነገር ወስነው ማለፍ መቻል አለባቸው። እና እስካሁን ያለን ፐርሰንታይል በጣም ዝቅተኛ ነው። ያሳዝናል። እኛ ሰው እስካሁን እንትን አላለውም አለመደውም ወይም ጊዜ አላገኘም መሰለኝ። ግን ጊዜ አግኝቶ ካለው ጊዜ ትንሽ ቆጥቦ ያው ስልክ በመደወል ኢንፎርሜሽኖችን ሰጥቶ ተዘጋጅቶለት መጥቶ ሊቀበል ስለሚችል ይሄን ቢያደርገው ቢለምዱት ቢለማመዱት በጣም ጥሩ ነው እላለሁ። ስለ ሞት ማህበረሰባችን ማውራት ወይንም መነጋገር የሚፈራበት ምክንያት አንዱ ማለት ሞት፣ ስለ ሞት ማውራት ወይ መዘጋጀት ሞትን ይጠራል ብለው የሚያስብ ሰዎች ይኖራል። ሞትን የሚወድ ሰው የለም። በመሰረቱ ሞትን የሚወድ የለም። ሞት ደግሞ የሚቀር ነገር አይደለም። ስለዚህ ለማይቀር ነገር ደግሞ መዘጋጀት አዋቂነትና ብልህነት ነው። እንዳጋጣሚ ሆኖ ግን ያው ስን ነገ ይሄን ፈጽማለሁ ተነጎዳያን ያደርጋለሁ አድጋለሁ እማራለሁ ስራ ይዛለሁ ትዳር መሰርታለሁ ልጆች አሳድጋለሁ ልጆቼ ሲዳሩ አያለሁ አስተምራቸዋለሁ እያለ ሰው ፕላን ማድረግ እንጂ
ይሞታለው የሚለው ነገር በሰው አምሮ አልተፈጠረም። ሰው መጀመሪያ ለሞት ስላልተፈጠረ እግዚአብሔር መጀመሪያ ስለጥሮ ሊገለዋል ስላልፈጠረው በኋላ ነው ሞት የመጣውና አልተቀበለውም። እስከዛሬ ድረስ ሰው ሞትን ከሞት ጋር አልታረቀም ሰው። ስለዚህ ሰው የማይቀረውን ይሄንን እዳ ሊቀበለው ስላልቻለ ሁልጊዜ ይታገለዋል። ስለዚህ የሞት ነገር ሲነሳ ሟርት ነው በቃ እንደ ያጥራብኝ ያለ ነው ብዙ ጊዜ እንትን የሚለውና ቢለማመደው የማይቀር መሆኑን አውቆ ቢዘጋጅበት ተዝናን ይዝናናል። በቃ ሙዛዜ ካለው እንትን ካለው መንገድ ላይ ሞትኩ አውሮፕላን ላይ ሞትኩ ቤት ውስጥ ሞትኩኝ ድንገት አደናቅፎኝ ሞተ ጭንቀት የለም። ኦሬት ተዘጋጅቷል። ልጆቹ እንደሚያድጉ ቤተሰቡ በስነ ስርዓት እንደሚመራ አረጋግጦ ወስኖ ነው የሚሄደውና ደስ ይለዋል። ያን ካልተዘጋጀ ግን ሁሉ ግዜ ጭንቀት ነው የሚሆነው። ስለዚህ ሞት ሰው ከሞት ጋር እርቅ የለውም። ሞት ደግሞ የሚቀር አይደለም። ስለዚህ ነው የሚፈሩት። ሌላው ደግሞ ሙዛዜው ራሱ ሸልኮ ከወጣ ሴኩሪቲ የሰውየው ደህንነት ራሱ ሊያስፈራራው የሚችል ነገር አለ። ያፍራቻ ይኖራል ብሎ ይገምታሉ። አዎ በማህበረሰባችን አንዳንድ ሰው ለምሳሌ ሙዛዜውን ካረኩ መልሶ ያ የተረዘዘው የተናዘዘለት ሰው መጥቶ ሊያጠቃኝ ይችላል የሚል ፍራቻ አይነት ነገር በዛ በኩል እኛ ድክመት አለብን ወይስ ሙዛዜያችንን በትክክል አለመጠበቁ? ብዙ ጊዜ ዜና ላይ ስንሰማ በሰዎች ስለ ሰዎች ኢንሹራንስ ይገቡና ይገሏቸዋል ኢንሹራንስ ለማግኘት። እንደዚሁም ኑዛዜ ካለ ቶሎ ገንዘቡን ለማግኘት ብሎ አንዳንድ ክፉ ሰዎች አሉ። ሁሉም ሰው አይደለም። በያንዳንዱ ህብረተሰብ በማንኛውም ህብረተሰብ መካከል እዚህም አገር ቢሆን ክፉ ሰዎች አሉ። ቤተሰቦቻቸውን አጥፍተው ገንዘቡን ለመቀበል የሚፈልጉ ማለት ነው። ስለዚህ እንደዚህ ያለ አጋጣሚ ሊኖር ይችላል። ግን ኑዛዜው ብዙ ጊዜ ኑዛዜ መቀመጥ ያለበት ሴፍ የሆነ ቦታ ነው። እንዳይለወጥም ሰዎች ኦልተር እንዳያደርጉትም ችግር እንዳይፈጥሩም ያ በተለይ ኦሪጅናሉ በጣም ጥንቃቄ የተሞላበት ቦታ መቀመጥ አለበት። ሌሎች ሰዎች እንዳያገኙ ለገለው ይወስዳሉ ብቻ ሳይሆን እንትን ሊሉትም ሊያበላሹትም ሊለውጡትም ይችላሉ። ሌላ ለውጠው በሚቀጥለው ጊዜ እንትናምተው ይሄ ነው እንጂ የኛው ኑዛዜ ትክክል አይደለም የኛው ኑዛዜ የሚል ክርክር ደግሞ ሊነሳ ስለሚችል በጥንቃቄ መቀመጥና ልክ ሰውየው ሲያልፍ ከዚህ ዓለም ሲያልፍ ያኔ መነበብ ይኖርበታል። ሪስክ አለው። ማንኛውም ሰነድ ያለ ቦታው ቢቀመጥ ሪስክ አለው። መታወቂያችን እንኳን ያለ ቦታው ብናስቀምጥ አይደንቲቲ ቴፍት አለ። የባንክ አካውንታችን ያለ ቦታው ብናስቀምጥ አይደንቲቲ ሊሰረቅ ይችላል። ስለዚህ ይሄ ደግሞ በጣም ኢምፖርታንት የሆነ ዶክመንት ንብረትን በሙሉ ቤተሰብን የቤተሰብን እንትን አኗኗር እና የወደፊት ኑሮ ሁሉ የሚወስን ዶክመንት ስለሆነ በጥንቃቄ መያዝ አለበት። ዝም ብሎ የትም ቦታ የሚተው ዶክመንት አይደለም። እስካሁን ድረስ የሰጡን ማብራሪያ በጣም አስፈላጊ ብዬ ነው። በጣም ያው የተማርኩ ነው ያለሁት እኔም አሁን ለኑዛዜ የነበረኝ እውቀት እርስዎን ከማነጋገር በፊት እና አሁን ያለው እንኳን ለየት ይላል። ግን እስቲ በምን ኑዛዜን ለማዘጋጀት የሚፈልግ ሰው ምን አይነት ዝግጅት ማድረግ አለበት ብሎ ያስባሉ? አንድ ሰው ለምሳሌ አሁን ይህንን ፕሮግራማችንን አዳምጠው ነገ ኑዛዜን የሚያስብ ሰው ካለ ምን የሚሰጡት ምክር አለ? በመጀመሪያ ደረጃ ኑዛዜን ለማስቀመጥ የምናዘጋጀው ኑዛዜ ከህጉ አግባብ ጋር የሚገናኝና የሚዛመድ ወይም ደግሞ በህጉ አግባብ የተመራ መሆን አለበት። ከህግ አግባብ ውጪ ኑዛዜ ማድረግ አይቻልም። ሁለተኛ፣ ይሄ ህግ ሰውየው ከሞተ በኋላ በንብረቱ ላይ ምንድን ነው የሚሆነው፣ ወራሾቹ እንዴት ነው የሚሆኑት የሚሉትን ነገሮች ሁሉ ስለሚያካትት ኑዛዜን ለማዘጋጀት ነገሮች የሚያስፈልጉ ነገሮች አሉ። የመጀመሪያው ነገር ሰውየው ስለ ንብረቱ እና ስለ ቤተሰቡ ስለ ማናቸውም ነገር ዶክመንቶችን ማሰባሰብ አለበት። ማለት ንብረት ካለው ንብረቱን ማወቅ ለይቶ ማወቅ አለበት። በእጁ ያለውን፣ በባንክ ያለውን፣ ሰው ጋር ያለውን፣ በቋሚ ያለውን፣ በተንቀሳቃሽ ያለውን ለይቶ ማወቅ አለበት። የራሱ ሊስት እንዲኖረው ያስፈልጋል፣ በቤቱ ማለት ነው። ሁለተኛ፣ በዶክመንቱ ላይ የልደት ቀን ዴት ኦፍ በርት፣ የጋብቻ ወይም ዲቮርስ ሰርቲፊኬት ወይም ደግሞ ፍቺ ካለ በቤተሰቡ ውስጥ ፍቺ
ምክንያቱም ከተፈቱ በኋላ አንዳንድ ጊዜ እኛ ሚስት ነን ብለው እኔ ባል ነኝ ብለው የሚመጡ ስላሉ ፍቺ ካለ የፍቺ ዶክመንቶች መኖር አለባቸው። ንብረቶችን በሚመለከት የንብረት ታይትል ዲድ ወይም ደግሞ የባለቤትነት ማስረጃዎች በቤት ውስጥ መኖር አለባቸው። ባንክ አካውንቶች መኖር አለባቸው። ኢንቨስትመንት ፖርትፎሊዮዎች የኢንቨስትመንቶች ካሉ አካውንት ነምበሮቹ መታወቅ አለባቸው። ኢንሹራንስ ፖሊሲዎች ካሉ እነሱ ሁሉ መኖር አለባቸው። እና ወደፊት ደግሞ ፊውነር ፕላን አንዳንድ ሰዎች ቀብራቸውን አስቀድሞ ስለሚገዙና ፕላን ስለሚያደርጉ ወይም ደግሞ ክፍያ አድርገው እንትን ስለሚሉ ያ ሁሉ ተጠናቆ በከዚህ ዶክመንት ጋር አብሮ መቀመጥ አለበት። ቢቀመጥ ይመረጣል። ዶክመንቱ ውስጥ አይካተትም ግን ከዶክመንቱ ጋር አባሪ ተደርጎ አብሮ ቢቀመጥ ኑዛዜው ሲነበብ እነዛን ዶክመንቶች አብሮ እየታዩ ሊነበቡ ይችላሉ። ከዚያ ካስ እንዳስፈላጊነቱ ባንከሩ ማን እንደሆነ ወይም ደግሞ ባንኩ የት እንደሆነ፣ ጠበቃ ካለው የጠበቃው ማን እንደሆነ፣ አካውንታንት ካለው አካውንታንት ማን እንደሆነ፣ ኢንቨስትመንት ካለው ኢንቨስትመንት ኮንሰል ዲለሩ ወይም ደግሞ ካውንስል የሚያደርጎ ማን እንደሆነ፣ ኮንሰልተንት ማን እንደሆነ፣ ኢንሹራንስ ኤጀንቱ ማን እንደሆነ፣ እነዚህ ነገሮች ሁሉ ማወቅ አለበት። ይሄ ኑዛዜ የሚሰጠው ሰው እነዚህን ሁሉ ዶክመንቶች እንደ እንትን አድርጎ ማስቀመጥ አለበት አብሮ ማለት ነው። እነዚህ ነገሮች ሁሉ መታወቅ አለባቸው፣ መኖር አለባቸው። ምክንያቱም ሰውየው በሌለበት ቦታ ስለሆነ የምንነበበው የዶክመንት እነዚህ ኢንፎርሜሽኖች በሙሉ አብሮ ቢኖሩ ይመረጣል። አንደኛ። ሁለተኛ ምንድናቸው ኮንሲደር የምናደርጋቸው? አንደኛ ኤክስኪዩተር ወይም ደግሞ የንብረት አስተዳዳሪ። የንብረት አስተዳዳሪውን መምረጥ ሊኖርብን ነው። ማን ነው የንብረት አስተዳዳሪ? እኔ በማኖርበት ሰዓት ማን ነው ንብረቴን የሚያስተዳድረው? ማን ነው ቋሚና ተንቀሳቃሽ ንብረቴን? የባንክ አካውንቴን፣ ኢንሹራንሴን፣ ኢንቨስትመንቴን? ኦኬ፣ ማን ነው የሚያስተዳድርልኝ? ማን ነው ኢዳዬን የሚሰበስብልኝ? ማን ነው ኢዳዬን የሚከፍልልኝ? ማን ነው ቀብሬን የሚያስፈጽመው? የሚሉ ጥያቄዎች መመለስ አለባቸው። እነዚህ በቦዲ ውስጥ የሚመለሱ ናቸው። ያ ኤክስኪዩተር ወይም ደግሞ የንብረት አስተዳዳሪ የሚባለው ሰው ባል ለሚስቱ ወይም ሚስት ለባሏ መሆን ትችላለች። አንዳቸው ለሌላቸው መሆን ይችላሉ። ወይም ደግሞ ለአካለ መጠን ያደረሰ ልጆች ካሏቸው ለአካለ መጠን ያደረሱ ልጆች መሆን አለባቸው። ኤክስኪዩተር ከሆነ በኋላ ደግሞ ያንን ደግሞ በረዳትነት ያ ኤክስኪዩተር ባይችል ወይም ደግሞ በህይወት በዛን ሰዓት ባይኖር ሌላ የሚተካው ሰው ደግሞ መኖር አለበት። ሰብስቲቲዩት የሚያደርግ ሰብስቲቲዩት እያለም ደግሞ ሌላ ኦልተርኔቲቭ የሚሆን ደግሞ ሰው መኖር አለበት። ቢሆን አንድ ሶስት ሰዎች ያስፈልጋሉ ማለት ነው። አንዱ ካንዱ በኋላ የሚሆን አንዱ ሳይቻለው ሲቀር ወይም ደግሞ ሳይፈልግ ሲቀር ሌላው እንዲተካውና ያንን እንዲመራው እነዚህ ሰዎች መታወቅ አለባቸው። እና አስቀድሞ ከነዚህ ሰዎች ጋር ተነጋግሮ የነዚህ ሰዎች ፈቃደኝነት ማግኘት ያስፈልጋል። እነዚህ ኤክስኪዩተር ተወናኝቶልኝ ያለው ወይ እኔ ብሳል ነው ንብረቴን ታስተዳድርልኝ ያለው ወይ ንብረቴን ሰብስበ ለቤተሰቦቼ ታከፋፍላለህ ወይ እዳይን ከፍለ ሁሉ ነገር አድርገ በኑዛዜ ላይ የማደርገው ነገር ሁሉ ፈጽመ ከዛ በኋላ ለቤተሰቤ የሚቀረው ሬዚዱን ለቤተሰቤ ታከፋፍላለህ ወይ የሚል አሰራር ነው ያለው ማነጋገር አለበት። ሌላው ደግሞ አንዳንድ ሰዎች ለምሳሌ በዚህ ሀገር ደንብ ለቤተ ክርስቲያን ወይም ለመስጊድ ስጦታ እኔ በሚሆንበት ሰዓት ይሄን ያክል ፐርሰንት ንብረት ይሄን ያክል ፐርሰንት ለቤተ ክርስቲያን ወይም ይሄን ያክል ፐርሰንት ለመስጊድ ወይም ለዚህ አንድ ቻሪቲ ኦርጋናይዜሽን ሰጥቻለሁ የሚሉ ቢኩዌስት የሚባል ነገር አለ። ስጦታዎችን የሚያደርጉ አሉ። እነሱ ነገሮች የሚደረጉ መታወቅ አለባቸው። ጌጣጌጦችን አንዳንድ ቅርሳ ቅርሶችን በስጦታ መስጠት ካለ ያም ተለይቶ መታወቅ አለበት። ስጦታ ተለይቶ መታወቅ አለበት። ስጦታ እነዚህን ነገሮች በስቴት ውስጥ ማስገባት አንችልም። አንድ የዘለኩት ነገር አለ። አንድ ሰው ከሞተ በኋላ ንብረት የሚባለው ነገር ቀርቶ ቅርስ ነው የሚሆነው፣ ስቴት ነው የሚሆነው። ፕሮፐርቲ አትለውም ከዛ በኋላ ስቴት ነው የምትለው። ቋሚውንም ተንቀሳቃሹንም አካውንቱንም ምኑንም ስቴት ነው የምንለው። ቅርስ ነው፣ የሟች ቅርስ ነው የሚሆነው። እና ይሄ ቅርስ ደግሞ የህግ ሰውነት ያለው ሰው ነው የሚሆነው ማለት ነው። ስለዚህ መናገር ስለማይችል ሐሳቡን መግለጽ የማይችል ሰው ስለሆነ ያንን ሐሳቡን የሚገልጽለት መኖር አለበት ነው። ኤክስኪዩተሩ የዛን ንብረት የዛን ስቴት ሐሳብ የሚገልጽ ማለት ነው። ስለዚህ ይሄን ሲያደርግ ለምሳሌ መኪና ለሰው መስጠት ካስፈለገ፣ ጌጣጌጦችን ለሰው መስጠት ካስፈለገ፣ ወርቅ ዳይመንድ ምናምን መስጠት ካስፈለገ፣ ቻይና ዌር የቤት ቁሳቁሶች
ብርቅዬና ድንቅዬ ነው ኮሌክት የሚያደርጉ ሰዎች አሉ። ነዛን ነገሮች በሚመለከት ውሳኔ ወይም ደግሞ ገንዘብ ካሽ ሰርሰው መስጠት ከፈለገ ያንን መውሰን እና ያን ሁሉ ካደረጉ በኋላ የመጀመሪያው ጥያቄ ምንድነው የሚሆነው? ቀብሬ የቀብሬ ወጪ የመንግስት ግብርና እዳዎች እነዚህ ነገሮች ካደረጉ በኋላ ንብረቶችን ኢንሹራንስ ምናምንን አርአርኤስፒውን ምናምንን ከሰበሰብክ በኋላ እዳይት ከብላለ ታክስ ግብር ትከፍላለ ሁሉን ነገር ካደረክ በኋላ የሚቀራውን ተብሎ እንግዲህ ስልጣን ይሰጣዋል ማለት ነው ይሄ ኤክስኪዩተር እና የሚቀራው ለሚስት ወይም ለባል ወይም ለልጆች ወይም ለሌላ ሰው እንዴት መደረግ አለበት አሰጣጡ እንዴት መሆን አለበት አሰጣጡ ለምሳሌ አንድ ሰው አምስት ልጆች ቢኖሩት አምስት ቦታ ቢያከፋፍል ከልጆቹ ደግሞ አንዱ አምስት ሌሎች ልጆች ቢኖሩት አስር ቦታ ነው የሚከፈለው ወይስ አምስት ቦታ ተከፋፍሎ የልጆቹ የአባታቸውን ወይም የእናታቸውን ድርሻ ያገኛሉ የሚለው ነገር መወሰን አለበት። ብዙ ጊዜ ፐርስትሪፕስ የምንለው ነገር አለ። ፐርስትሪፕስ ማለት ወላጅ ለልጁ ነው ከተታ መስለው ለአምስቶቹ ይሰጣል። አምስቶቹ ልጆች ቢኖሯቸው የወላጆቻቸውን ድርሻ ብቻ ነው የሚያገኙት እንጂ ተቀላላው ንብረት ለሁሉም አይበተንም ማለት ነው። እና ይሄ አይነት አሰራርም እዛ ውስጥ ይጣቀላል። እና እንዴት ነው መከፋፈል ያለበት የሚለው እንግዲህ እዚህ ላይ ነው እንግዲህ የሚለው። ሌላው የሞተ ልጅ ካለ ወይም ደግሞ የሞተ ወራሽ ካለ እና ያ ወራሽ ልጆች ካሉት ምን ይሆናል ነው የወላጃቸውን ድርሻ የሚያገኙበት ሁኔታ ይፈጠራል ማለት ነው እንጂ ሁላቸውም እንደ ወራሽ ሆኖ አስሮ ሆኖ መቅረብ አይችሉም። አንድ ድርሻ ነው የሚያገኙት። ሁለት ልጆች ቤት ውስጥ ካሉ አንዱ ሞቶ ከሆነ ሁለት ቦታ ይካፈልና ለሟች ልጆች ያባታቸው ወይም እናታቸው ድርሻ ይሰጣል ማለት ነው። ማን ነው ልጆች ከአካለ መጠን ያልደረሱ ልጆች ካሉ ለአካለ መጠን ያልደረሱ ልጆች ካሉ እንዴት ነው የሚሆነው? ውርሱ እንዴት ነው የሚሆነው? ንብረቱን ማስተዳደር የማይችሉበት ሁኔታ ላይ ነው እድሜ ካልደረሱ ማለት ነው። ስለዚህ ለነሱ ደግሞ ሞግዚትና አሳዳጊ ይደረግላቸውና በዚህ በኑዛዜ ውስጥ ለአካለ መጠን ያልደረሱ ልጆች ኤክስኪዩተሬ በዚህ አይነት ሁኔታ ለሞግዚትና ለአስተዳዳሪው ገንዘቡን በዚህ አይነት ሁኔታ ሰጥቶ ወይም ደግሞ ንብረቱን በዚህ አይነት ሁኔታ ያወርሳል የሚል ነገር ይሰጣል ማለት ነው። እንግዲህ ንብረቱ ይሄ ሁሉ እንትን ብሎ ወጪዎች ከተደረጉ በኋላ ለምሳሌ ክፍያዎች ከተከፈሉ በኋላ ኮንስትራክሽን ካለ ሪኖቬሽን ካለ ንብረት ለማሰባሰብ ወጪ ከተደረገ በኋላ ሁሉ ነገር እንትን ካለ በኋላ ለማን ነው የሚሰጠው? ለሚስት፣ ለልጆች እና ሌሎች በህይወት ላሉ እንትኖች ዘመዶች እንት ማድረግ ይችላል። እንደ ሰውየው ንብረት ብዛት ስፋትና እንደ አስፈላጊነቱ ነው። ሰው በንብረቱ ላይ የፈለገው ማዘዝ ይችላል። ስለዚህ ያ በዚህ መልኩ የሚከድ ይሆናል ማለት ነው። እና ማን እንግዲህ ትልቁ ነገር ምንድነው? ከዚህ ጎን ከኑዛዜ ጎን ይሄን ስለ power of attorney ወይም ደግሞ ውክልና መስጠት ይቻላል ከኑዛዜው ጎን። ውክልና ግን ብዙ ጊዜ በውክልናና በኑዛዜ መካከል ልዩነቶች ማድረግ አለብን። ኑዛዜ ሰውየው በህይወት በማይኖርበት ሰዓት የሚነበብ ወይም ደግሞ የሚያገለግል ወይም ደግሞ ተግባራዊ የሚሆን ሰነድ ሲሆን፣ ውክልና ግን ሰውየው በህይወት እያለ ራሱ መፈጸም የማይችላቸውን ነገሮች ወይም እጁ ሊደርስበት የማይችላቸውን ነገሮች እንዲፈጽምለት በህይወት ያለ የሚወክለው ውክልና ነው የሚባለው። እና አንድ አይነት ውክልና አለ፣ ብዙ አይነት የንብረት ውክልና አለ። እንደገና ደግሞ power of attorney for personal care የሚባል ውክልና አለ። ከኑዛዜ ጋር የሚሄድ power of attorney for personal care አለ። ሰውየው ኑዛዜ አድራጊው በህይወት ታሞ አንደበቱ ቢዘጋ ፈቃዱን መግለጽ ባይችል ሐኪሞች ለህክምና ቤት ሲጠይቁት ወይም የመሳሰሉ ነገሮች ጥያቄ የሚያስነሱ ነገሮች ቢኖሩና ያንን መወሰን ባይችል ማን ነው የሚወስንለት የሚለው ነገር አብሮ ቢደረግ ይመረጣል። power of attorney for personal care ይባላል እሱ። እኔ ከሞትኩ በኋላ ከሐኪሞች ጋር ተነጋግሮ የኔን ህክምና በሚመለከት አንዳንድ የሚጠየቃቸውን ጥያቄዎች በሚመለከት
Igale, yang dia ada geling iga balbro demo, power of attorney for personal care agro masati asal liga. Finally, yang ulu ada ger, nuzazim, tasafu, bermisikroj fit tafarmo, safe workus takam tu. Iyalle, nuzazim, anda yang nuzazim malah wati cara. Esok yo mak tu no, efal lagi gizi malah wati cara. Zare, inagale warasho cina coblokas kama tabuhala. Nibratiri miasteradiri lini galeno kada bwada bana gatao igale nibratiri miasteradiri migalen bagale bota igale marichallo damo nagale awar sunyi nagale nacho mor sunyi ro madre kichala so bana wote chala gen nuzazen baya kizo sene la wote wachi aswatal makinato nuzazen masab wachi aswatal sila zi yanda ayhon kodi sile mi ban nagaral andi gize baserano nuzaze kaserano nuzaze kar abro yemin nabab Kodi sila mibar negara mazaga itu jadi. Warna kata hutan, bazikan, baziam atau merat. Igalai hati ini akil, we paragraf ini akil, we demo angka ini akil lah. Ya loan, lawuce, weim kanishe, weim kau ustu autiche, weim laudai cemerre. Yen yen negara abro di nabab lini, bazariukan, yenan askam ayah jalo bro. ماسك أمتي شالان أبرو إن دين نبب يه نزاز يه كان أبرو إن دين نبب برو ماسك أمتي شالان سلذي كودي سلمي بان نعكر سلان له at the end of the day نزازيم خازعاجن ولسوس تلات أمس هاي أمتهم كويتن من لو تونا نعكر كان له من ناس هاكلون نعكر كان له ماسك أمتي شالان له ليلاو بزوجي زي ديتيلوتشن ماسك أمت أشجعارينو مكانتهم ديتيلوتشن سنكال بيت عليه مكينة عليه متسير عليه جزء عليه متسير زينن Wajah amran, wajah anisar. So, wajah itu ia le, lihat anisar wajah amran sila macam ni. Andan dia terus nak guna kerusi nuru cerdalu. Wajah demo andan, kat sana aku wala, ia le guna kerusi sila minoru detail mas kamera asal lagi menji. Schedule Abraham, ni berat tu cerita ni zirzir mas kamera cerdalu. Ni balik biar tu madrak yang macam lono. Ia le ini berat ini, aroma yas. Okay, bawaan ke ada ini no, ia le makina ini no, ia le bed ini no, bawaan ke ada ini account ini no, investment ini no, RRSP ini no bro. Schedule A, schedule A. Belum sefo, anda sudah susu berasa kamu tu, maya zicara. Yeh, cegurun luik arfa. Macam tu dokumen tu culu zalu. Nuzaziwal le, le nuzaziwal selagi orang dokumen tu cawru alu. Asteradariu matosikat, kulum nagar ready nombi ono. Na, zikir jusra wana, lafaz asamu as cegurun malatno. Besar lain china ainorum. Lelaut dia ke. Kulit balam stoch, misalnya jenora cawal, misalnya anda mesti urut amat. Na bagatam kulit tu, yang itu tu, abah tu nak berhijau, anda pada gak dua tak cobian. Anehnya misalnya tu cuma, nuzul zilai mas kamera cerawai. Yang itu tu, kulit amat tu mana sabit kacau, mana gaya hidup milo negar nuzul zilai mas kamera cerawai. Kedem nak cawal loh, yang negar. ی نوزازیو آندو آنکس، اکالم متن علاد رسول حسناتن و امدموی به سب اولاتن، اندیت بر نوزازیو است مکاتتن دمنشل آندولت پاراگراف و چالو. به میال در رسول حسنات اندیت نمیشه دردروت. مجموعه نگر مغزیتی در رگل آچور. سو چون کان مغزی سه درگو بی موتو یه به سب گواهی تلاب سو مغزی لیار رگل آچور گپار. با فرد بیتم بیهون، با گواهی میون. Kebuaya mader gol bapak lihat masa anda kecuali lugu negara ini jauh tuh dia sahaja Google. Kaza wala bernazam oksitoj amma kainet engkau dia ahun nazau nuzaziulai. Akalnya macam ni lalat rasu hisanat. Dia ni beratur kefia bermoksitoj caca bapak kuliona. Lijauju lakalnya macam ni skider sudras. Kami dar sahaja dirsha bayi gizeu la moksitoj caca iya tak kafada. Moksitoj caca lijauju caca lijauju ni sahaja Google betul. Kaza wala lijauju lakalnya macam ni skider su. Kariun nibrat ikabala lumaran. Anda zila yang masuk ada lebih negara anda. Nuzazie menitau, wemdamu anda so nuzazie menitau. Ia mereka telo warashu wemdamu mereka balos awem asaladari unibratun di charisenna disposing dia tergenogin zimbulun dia bakno ada lla. Detailus tu mending nyalu anda ni unibratu cuma sabasa. Ia unibratu cun ainat malayet. Kashno, tangkas kashno, kuamino. Yalu unibrat. Ba investment noyalu. Ba account noyalu. Inazion negara ochulu
ይለያል መጀመሪያ ወሌላው ኢዳ ወጪ ያለ ይሰበስባል ኢዳ መክፈል ካለበት ይከፍላል የመጀመሪያው ይሄ ነው የሚቀጥለው ደግሞ ልክ ባለቤቱ በህይወት በነበረበት ጊዜ ያደርገ የነበረው ነገር እስኪያከፋፍል ድረስ ባለው ጊዜ ውስጥ ባለቤቱ ወይም ኑዛዜ አድራጊው በህይወት በነበረበት ጊዜ ያደርገ የነበረውን አሰራር ይፈጽማል ማለት ነው ምን ማለት ነው ኢንቨስት ያደርግ እንደሆነ ኢንቨስትመንቱ ይቀጥላል ያበድር እንደሆነ ያበድራል ይበደር እንደሆነ ይበደራል ንብረት ሪኖቬት ማድረግ አለበት ቤት ማደስ ካለበት ያድሳል አካውንታንት ይቀጥራል ኮንስትራክተሮች ይቀጥራል ኦኬ እና አንዳንድ የሚሰሩትን ነገሮች ቢዝነስ ራን የሚያደርግ ቢዝነስ ካለ ቢዝነሱ ራን ያደርጋል አት ዋን ፖይንት ግን እንትን ካደረገ በኋላ አት ዋን ፖይንት አቁሞ እነዛን ሁሉ ነገር አድርጎ ካደረገ በኋላ ንብረቱ መልቲፕላይ እንዲያደርግ ወይም ደግሞ እንዲጨምር እንጂ እንዲወድም አይደለም ነገሩ የኑዛዜ አላማ ንብረት ለማውደም አይደለም የሚቀጥሉትን ሰዎች ንብረቱን ያሳደጉ ከንብረቱ እየተጠቀሙ ህይወታቸውን እንዲመሩበት ነው ቤተሰብ እንዳይቸገር ነው አንድ ሰው ስለሞተ ቤተሰቡ በሙሉ ጉስቁልና ውስጥ እንዳይጎሳቆል ነው ስለዚህ ያ የሚቀረው ቤተሰብ ይሄንን አላማ አድርጎ ሰውየው በህይወት በነበረ ጊዜ እንዴት ነበር የንብረት ያሳደገ ነበረው እኛስ እንዴት ነበር ሲጠቀመ ነበረው እኛስ እንዴት እንጠቀማለን በተሻለ ሁኔታ አድርገን እንዴት መጠቀም እንችላለን የሚለው ሲሆን ንብረቱን ይሰበስባል ንብረቱን ያንቀሳቅሳል ከዛ በአስተዳዳሪዎች እንደዛ ያደርጉ እና ከዛ በኋላ ሬዚዱን ሁሉ ነገር እንትካለ በኋላ ሬዚዱ ወይም ደግሞ ቀሪውን የተጣራውን ነገር ለቤተሰብ ያከፋፍላል ቤተሰብም ቢሆን ኑሯቸውን የሚመሩበት ነው የሚሆነው ለዕለት ነገር ሳይሆን ለዘለቄታው ኑሯቸውን የሚመሩበት ነገር ነው የሚሆነውና በዚህ መልኩ ነው የሚመራው ማለት ነው በጣም አመሰግናለሁ ሌላው ኑዛዜ የሌለው ሰው ጭራሽ የሌለው ሰው እጣ ፈንታው ምንድን ነው እንደው በምሳሌ ደረጃ የሚሰጥም ነገር ካለም ካሉት የስራ ልምድ ጋር ኑዛዜ የሌለው ሰው ችግር አለበት አንደኛ ንብረቱ አይታወቅም ምክንያቱም ሁልጊዜ ስለ ንብረታችን ስላለን ነገር እያወራን አይደለም እንኖረው የምናስቀምጠው በኑዛዜያችን ላይ ነው ለምንሰጠው ለማን ደሞ እንደመስጠት እንዳለብን በልባችን እንዲው አይታወቅም እኛ በወረቀት ላይ ካላሰፈር ነው በስተቀር ለማን ይሆናል ማን ይገባዋል አይገባም የማይገባቸው ሰዎች የሚያገኙበት አንደኛ ንብረቱ ባክ ነው የሚቀርበት ሁኔታ አለ ሁለተኛ ንብረቱ የማይገባቸው ሰዎች ንብረቱን የሚወስዱበት ሁኔታ አለ ሶስተኛ ውጪ ያለ ንብረት ውጪ እንዳለ የሚቀርበት ነገር አለ ሶስተኛ የሰው አደራና የሰው ዕዳ በሰው ላይ ቢኖር ዕዳ በላ አደራ በላ ተብሎ ሙዋች የሚወቀስበት ሁኔታዎች አሉ አራተኛ ነገር እንዳውም ለቀብሩም ለአንዳንድ ሁኔታዎችም ማስፈጸሚያ ገንዘብ ጣቶ ገንዘብ ይያለው ኑሮ ይያለው ንብረት ይያለው ችግር ላይ ቤተሰብ የሚወድቅበት ሁኔታ አለ ሰውየውን ለማሰናበት ማለት ነው ከዛ በኋላ ደግሞ ቤተሰብ ቢኖር ሚስት ቢትኖር ልጆች ቢኖሩ እነሱ ደግሞ እንደገና ችግር ላይ የሚወድቁበትና ንብረት ያለ ችግር ላይ የሚወድቁበት ሁኔታ አለ ይሄ ብቻ አይደለም ንብረቱ ጠፍቶ አይቀርም በአንድ ጊዜ ተሰብስቦ መቼም ቤተሰብ ያገኘዋል ግን እስከዛ ድረስ ከዛ ንብረት ላይ ንብረቱን ለማግኘት ጠበቃ ቀጥሮ ፍርድ ቤት ሄዶ ፕሮቤት ኮርት ቀርቦ አስመስክሮ አንደኛ ጊዜ ይወስዳል ሁለተኛ ብዙ ገንዘብ ይባክናል ስለዚህ የኑዛዜው ገንዘብ በፍርድ ቤት እንዳይባክን ከተፈለገ አስቀድሞ ኑዛዜ መደረግ አለበት የኑዛዜ መደረግ በጣም ጠቃሚ ነው በጣም ከፍተኛ ትምህርት ነው በዚህ በኩል የሰጡን አቶ ዳንኤል ለማህበረሰባችን በቀጥታ የሚሉት ነገር በዚህ በኑዛዜ ጉዳይ ላይ እስቲ ምን የሚሉት ነገር አለ ምክንያቱም በአሁኑ ሰዓት እዚህ አገሮች የኢትዮጵያኖች ከተሰደዱ ከአርባ ዓመት በላይ አካባቢ ደርሰዋል እና ብዙዎቻችን የወደፊት ነገር ባይታወቅም ለመሞት የምንፈራው ሞት እየቀረብን ያለ ነው እና በዚህ በኩል የሚሉት ነገር አለ ወይ ኑዛዜ የማናችንም የመጨረሻው የፍላጎታችን መግለጫ ነው በህይወት ዘመናችን ብዙ ነገሮችን ስንወስን ነው የምንኖረው እንወስናለን
እናፈርሳለን እንለውጣለን እናሻሽላለን ብዙ ነገር እናደርጋለን ኑዛዜ ግን ከተሰጠና እኛ በሞት ከዚህ ዓለም ላይ ካለፍን በኋላ የሚሻሻል ነገር ስለሌለ የፍጻሜው ሰነድ ነው የፍጻሜ ሰነድ ደሞ ስለሆነ በጥንቃቄ መዘጋጀት አለበት የሚያክሰው እንዲያዘጋጀው ያስፈልጋል ሁለተኛ ነገር እንዲዘጋጅለት የሚፈልገውም ሰው ደግሞ በሚዘጋጅለት ዶክመንት ረክቶ ቤተሰብ ለቤተሰቡም ዋስትና ሰጥቶ ማለፍ ይኖርበታል እና ኑዛዜ ፋይናል ዊሽ ነው እንደገና ንብረቴን እንዴት አድርጌ ዲስትሪቢዩት አደርጋለሁ የሚለው ነገር አስጨናቂ አይሆንም ምክንያቱም ሰፊ ጊዜ ይኖረናል ለማሰብና እንዴት ነው ዲስትሪቢዩት የሚደረገው እንዴት ነው ዲስፖዝ የሚደረገው ብዙ ሰዎች ንብረት እናፈራለን እንጂ እኛ በሌለንበት ሰዓት ንብረቱ ምን ይሆናል ለሚለው መፍትሄ የለንም ወይም ደግሞ አንዘጋጅም አሁን ግን ንብረት ሲናፈራ ዝም ብለን ንብረት ማፍራት ብቻ ሳይሆን ንብረት አፈራለሁ በህይወት ዘመኔ እስካለሁ ድረስ እደሰትበታለሁ እጠቀምበታለሁ ቤተሰቤን እጠቀምበታለሁ ማህበረሰቡንም የሚጠቅሙ ሰዎች አሉ ከዛ በኋላ እኔም በማኖርበት ሰዓት ንብረቱ እንዲህ ያለ ዴስቲኒው ወይም ደግሞ እንደዚህ ይሆናል ብሎ ቁርጥ ያለ ውሳኔ አስቀምጦ የሚያልፉበት ላስት ዊሽ ፋይናል ዊሽ ነው ማለት ነው ስለዚህ ይሄ ዶክመንት እጅግ በጣም አስፈላጊ ዶክመንት ነው ኮንትራክቶችን እንፈራረማለን ኮንትራክቶችን ካንሰል እናደርጋለን ይሄን ዛዜ ግን ለክኛ ስንሞት መስራት ይጀምራል ከሞት በኋላ የምሰራ ዶክመንት ነው ማለት ነው እኛ በሌለንበት ሰዓት ድምጻችንን የምናሰማበት ዶክመንት ነው ማለት ነው ኑዛዜን አንዳንድ ሰዎች የሚያነሱት ነገር አለ እኔ ብዙ ንብረት የለኝም እና ኑዛዜ ለሀብታሞች ብቻ የሚሆን ነገር ነው ወይ ያ ብቻ ሳይሆን እኔ ከሞትኩ ሰርዶ አይቀልም የሚሉ ሰዎች አሉ እንታካለ የተለያየ ሰዎች የተለያየ አስተሳሰብ አላቸው እኔ ከሞትኩ ሰርዶ አይቀልም እኔ ምን አገባኝ ከሞትኩ በኋላ ስለሚሆነው የሚሉ አሉ ግን እኛ ከሞትን በኋላ ብዙ ተጽዕኖዎችን እናስቀራለን ካልተዘጋጀንበት ብዙ ህጋዊ ነገሮችን መስመር ካላስያዝ በቤተሰባችን በልጆቻችን በህብረተሰባችን በቤተዘመዳችን በሁሉም ላይ የምናሳድረው ተጽዕኖ ይኖራል እና ስለዚህ ከሞትን በኋላ ስማችን በክፉ ማን ይነሳል ማለት ነው ስለዚህ ሀብታሞች ኦብቪስሊ ያደርጋሉ ምክንያቱም ሀብት ስላለ ሀብቱ ደግሞ ቁርጥ ያለ እንትን ውሳኔ ሊደረግበት ስለሚገባ እኔ ከሞትኩ በኋላ እንደዚህ ይደረጋል ንብረቴ እንዲቀጥላል ብሎ ያደርጋሉ ሀብት ባይኖረንም ባለን ነገር መቼም አንድ ሰው መንቀሳቀሻ አያጣም ስለዚህ ስለቤተሰቦቹ አንዳንድ ነገሮችን ብሎ ቢያልፍ መልካም ነው በጎ ፈቃድ እንዳለው ስለቤተሰቦቹ ያለውን በጎ ፈቃድ ቢገልጽ በኑዛዜው ላይ ቢገልጽ መልካም ነው 10 ብር ያለውና 10 ሚሊዮን አለው አይደለም ነገሩ 10 ብር ያለውም ያለኝን 10 ብር በአግባቡ ለነገሌ አድርጌያለሁ ቢል ችግሮችን ያስወግዳል ሌላው ቢቀር ያ ሁሉ ባይ ስለ በሚሞትበት ሰዓት ቀብሬን የሚያስፈጽሙት ስለ ቀብሩ አፈጻጸም ስለ ዳው አከፋፈል አንዳንድ ነገሮችን ቢተው የሚቀራው ሰው በቤተሰቡ ውስጥ የሚቀራው ሰው ጭንቀት ውስጥ አይገባም ማለት ነው እና ብዙ ነገር ብዙ ችግሮችን ሶልቭ የሚያደርግ ሰነድ ስለሆነ ለሀብታሞች ብቻ አይደለም እያንዳንዱ ሰው ኑዛዜ ቢኖረው መልካም ነው በተለይም አሁን እንጓጓዛለን የምንኖረው ከሌላ ሀገር ባክግራውንዳችን ሌላ ሀገር ነው የምንኖረው ሌላ ሀገር ነው ዜግነታችን ሌላ ሀገር ነው እዚህም እዛም ተሳስረን ነው ያለነው ስለዚህ ብዙ ነገሮች መወሰን ሊኖርብን ነው ማለት በተለይ እንደ ኢትዮጵያውያን እንደ ኤርትራውያን ከውጪ መተን እዚህ ሀገር የምንኖር ሰዎች ብዙ ነገር የተሳሰረ ነገር ስላለ እነዛን ሁሉ በዚህ በኑዛዜ ፈተን እኛ በማኖርበት ሰዓት ቤተሰቦቻችን ባርከውን እነሱም ተዝናንተው ህይወታቸውን እንዲቀጥሉ ማድረግ ያስፈልጋል ሀብታም ስለሆን ወይም ደሃ ስለሆን አይደለም መደረግ አለበት ወይም ደግሞ ትንሽ ገንዘብ ለጠበቃ ስለሚከፈል አይደለም ምክንያቱም ይሄ ነው ዛዜ ባይደረግና ፍርድ ቤት ማይድ ቢኖር ብዙ ገንዘብ ሊወጣ ነው እጅግ በጣም ብዙ ገንዘብ ሊወጣ ነው ንብረታቸውን በሙሉ ለፍርድ ቤት አስረክበው የሚገቡ ሰዎች አሉ ባለመዘጋጀታቸው ምክንያት ስለዚህ ያ እንዳይሆን በሀብትና መኖርና ለመኖር ሳይወሰኑ
ሰዎች ሁሉ ቢያደርጉት ይመረጣል። በጣም አመሰግናለሁ። የጥያቄዎቻችን ሁሉ ጨርሻለሁ። እርሶ ሌላ የሚሉት ነገር ዳይሬክትሊ እርሶን ለማግኘት እና አንዳንድ ጥያቄዎች ከዚህ እኔ ከጠየኳቸው ሌላ ለመጠየቅ ለሚፈልጉ ሰዎች እርሶን የሚያገኙበትን መንገድ ገልጸውላቸው ያው እዚህ ላይ ቤታችን እንጨርሳለን። አመሰግናለሁ። እኔ በፊት ዳንፎርድ ላይ ቢሮ ነበረኝ። ትንሽ አሁን ቢሮውን ዘግቼ ከቤት መስራት ጀምሬያለሁ። ከቤት ስለምሰራ በስልክ ቁጥሬና በኢሜይሌ ነው እኔን ማግኘት የሚቻለው። የኔ ስልክ ቁጥር 6478872880 ነው። በዚያ ስልክ ቁጥር መገኘት ይችላለሁ። ኢሜይሌ ደግሞ ሆርዶፋ hordofa2004@yahoo.ca በሚል ኢሜይል መገኘት ይችላለሁ። ኢንፎርሜሽኑን ከተቀበልኩ በኋላ ኮንፎርሜሽን ከሰጡኝ በኋላ ዶክመንቱን አዘጋጅቼ የዘጋጀ ዶክመንት ነው ማስረከበው። ሰው አላጉላላም። ሰዎች ቤቴ ሲመላለሱ አይውሉም። እዛ ተናበን አስረድቻቸው ዶክመንቱን አስረክባቸዋለሁ ማለት ነው። ስለዚህ እኔ በዚህ ስራ ላይ በካናዳ ከ15 ዓመት በላይ ነው። 16ኛ ዓመቴ ነው አሁን። በፊት ደግሞ የህግ ተማርኩት በመጀመሪያ በኢትዮጵያ ነው፣ አዲስ አበባ ዩኒቨርሲቲ ነው። ከዛ ኢትዮጵያው 7 ዓመት ህግ አገልግሎት ሰርቻለሁ፣ ለመንግስት ነው የሰራሁት። ከዛ ወጥቼ ደግሞ እንደገና እዚህ ዊንድዘር ዩኒቨርሲቲ ገብቼ ነው የጨረስኩትና እዚህ መስራት ጀመርኩት ዛሬ 15 ዓመት። እስካሁን ድረስ ሲሰራ የቆየሁት በዚህ አይነት ሁኔታ ነው። ሊያገኙኝ ይችላሉ፣ በማንኛውም ጊዜ እገኛለሁ። በራሳቸው ቋንቋ ነው ማናገራቸው፣ በራሳቸው ቋንቋ ነው የማስረዳቸው። ተረድተው ተገናዝበው ነገሩን ሁሉ ተረድተውና አውቆ ነው ይዘው የሚሄዱት እና ስለዚህ ሊያገኙኝ ይችላሉ። የኛ ሰዎች በዚህ አይነት ሁኔታ ቢዘጋጁና ራሳቸውን በእውነት ከጭንቀት ነጻ ቢያደርጉ፣ ስለ ልጆቻቸው ስለ ቤተሰቦቻቸው ከማሰብ ቢድኑ ደስ ይላል። አሰራሩ ምንድነው? የግል በግል በአንድ ሰው ማድረግ ይችላል፣ ወይም ባልና ሚስትም ከሆኑ ደግሞ ባል ለሚስት፣ ሚስት ለባል አድርጎ በአንድ ዶክመንት መዘጋጀት ይችላል። የልጆቻቸው የወራሾቻቸው ዝርዝር እዛ ላይ ይገባል እና እነዚህ ሁሉ ነገሮች ካዘጋጁ በኋላ ጠርተውኝ እንዲህ ያለ ነገር እንፈልጋለን ብሉኝ ላዘጋጅላቸው እችላለሁ ማለት ነው። እንግዲህ እኔም ባላስፈልግ ሌሎች ጠበቆች አሉ። ዋናው ነገር የኑዛዜው መዘጋጀት ነው። ኑዛዜ ማዘጋጀት እጅግ በጣም አስፈላጊ ነው። አመሰግናለሁ። በጣም አመሰግናለሁ። ያው አሁንም በዚህ ሙያው እንደሚሰሩ ነግረውናል። ከዛ ውጭ ሌላ በግሎ ሌላ የሚያደርጉት ወይንም ያቀሉት ነገር አለ? የሙያ ሰው ስለሆኑ መቼም አንድ ነገር ያደርጋሉ ብዬ ተስፋ ስላደረኩ ነው። አዎ፣ እኔ መልቲ ታክሲንግ ወዳለሁ። መልቲ ታክስ አደርጋለሁ። ብዙ ጊዜ አንድ ስራ ሰርቼ ሲሰራ በጎኑ ደግሞ ሌሎች ነገሮችን እሰራለሁ። እጽፋለሁ፣ አነባለሁ፣ ብዙ ማስታወሻዎችን ሰብስቤያለሁ። መጽሐፍ ለመጻፍ ሞክሬያለሁ። በስደት ላይ ያለው አፍሪካ ውስጥ ያለው መጽሐፍቶች ጽፌ ነበረ፣ ግን ገንዘብ ስላልነበረኝ በዛ ሰዓት ለማሳተም አልቻልኩም። አሁን ባለፈው ጊዜም ደግሞ ኢትዮጵያ አንድ መጽሐፍ ለማሳተም ይዤ ሄጄ ነበረ፣ ተዘረፍኩኝ፣ ኮምፒውተር የተወሰደብኝ እና አሁን እሱን እያሰባሰብኩ ነው። አት ዚስ ፖይንት ግን አሁን አንድ መጽሐፍ በአማርኛ ጽፌ ኢትዮጵያ እየተነበበ ነው ያለው፣ ለማሳተም ዝግጅት ላይ ነኝ። ምናልባት ወደፊት ይደርሳቸዋል መጽሐፍት። ከአሁን በኋላ የማስበው ምንድን ነው? በስነ ጽሁፍ ላይ ጊዜ ማሳለፍ ነው። እጽፋለሁ፣ መጽሐፍ እወዳለሁ። በአማርኛ እጽፋለሁ፣ በእንግሊዝኛ እጽፋለሁ፣ በኦሮምኛ እጽፋለሁ። እወዳለሁ መጽሐፍ። ስለዚህ ቀሪውን ጊዜን ምናልባት ወደ ጡረታ ሙሉ በሙሉ ስገባ በመጓዝ ከቦታ ቦታ በመዘዋወር እና በመጽሐፍ ጊዜን በማንበብ በንግግር በማድረግ ጊዜን ለማሳለፍ ጉጉትና ፍላጎት አለኝ። ለዚህም ራሴን እያዘጋጀው ያለሁበት ወቅት ነው እና እጽፋለሁ። አሁን በቅርብ ጊዜ ዊዝን ዘ ካሚንግ በዚህ በአጭር ጊዜ ውስጥ ይታተማል ብዬ የማምነው መጽሐፍ ኢትዮጵያ ውስጥ አሁን እየተነበበ ነው ያለው እና ኤዲት እየተደረገ ነው ማለት ነው። በጣም አዝናለሁ በአዲስ አበባ በደረሰበት የዘረፋ ሁኔታ ላይ። ግን ያው እሱ ከፍተኛ ጥረት እያደረጉ እያሰባሰቡና ያው አንዳንድ ነገሮችም እየተሳኩ እያሉ ነው።
በአጭን ስምና በራሴ ስምም የዚህ ጽሁፎን ምኞት እንዲሳካለት ከፍተኛ ምኞት አደርጋለሁ። አድማጮቻችን አመሰግናለሁ። አድማጮቻችን ያው እስካሁን ባደረግነው ውይይት ጠቃሚ ሀሳብ ታገኙ ብለን ተስፋ እናደርጋለን። በኮሜንት በሚለው ላይ ሀሳቡን ቢሰጡን እንዲሁም ደግሞ መውደድ የምትለውን መውደድ ወይም አለመውደድ ጫን አድርጋችሁ የእናንተን በዚህ በውይይት ላይ ያለውን ነገር ማወቅ ስለምፈልግ የራሳችሁን አስተዋጽኦ አድርጉልን። በጣም እናመሰግናለን። HMS.